ጤና ይስጥልን ክቡራትና ክቡራን የአገው ሚዲያ ቤተሰቦች እንደምን ቆይታችኋል? የዕለቱን መረጃዎች ወደ እናንተ ለማድረስ ቀርበናል። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ቆዩ። በዕለቱም ወደ እናንተ ከምናደርሳችሁ መረጃዎች መካከል በቅድሚያም አገው ብቻ ነው ራሱን በራሱ የማስተዳደር መብቱን በሕግ የተሰጠው በመጠየቅ ብቻ የሚያገኘው ነፃ መብቱ ነው። ይህ ሆኖ እያለ ዛሬም ባርነት የሚናፍቀው ካለ ጤንነት አይደለም። ዛሬም አንገቱ ላይ የጥንቱ የጭቆና ቀንበር ተጭኖ ያልተነሳለት ካለ ወንድሜ ነፃ ነህ ብሉት፣ የአህዳዊነት ትብታብ እንዳይነሳ ሆኖ ከተበጣጠሰ ሰንብቷል በማለት በሶሻል ሚዲያ ስለ አገው ህዝብ የክልልነት ጥያቄ የተጋራውን እጅግ ድንቅ መረጃም ሙሉ ጽሑፉን የምናስደምጣችሁ ነው የሚሆነው። ከዚህ ጋርም ተያይዞ ዶክተር መዝገቡ ቦጋለ ስለ ክልልነት ጉዳይና ይህ የክልልነት ጥያቄም የቅንጦት ሳይሆን የህልውና ጉዳይ ስለመሆኑ ያስተላለፈው መልእክትም አለ። በሌላ መረጃ ደግሞ ሻደይ በአዲስ አበባ በድምቀት እንደሚከበር ተገለጸ። የሻደይ በዓል በአዲስ አበባ የአገው ምሁራን ማህበር ከአገው ዲያስፖራዎች ጋር በመተባበር የፊታችን እሁድ እንደሚያከብርም ተገልጿል። በዚህ ጉዳይ ዙሪያም ተጨማሪና ሙሉ መልእክቱን የምናስደምጣችሁ ነው የሚሆነው። እንዲሁም ስለ ሻደይ በዓል የቀድሞው የአማራ ክልል ፕሬዚዳንት የነበሩት አቶ ተመስገን ጥሩነህ ከዚህ በፊት የተናገሩት ንግግር በማህበራዊ ሚዲያዎች ላይ ሰሞኑን እጅግ አነጋጋሪ ሆኗል። በዚህ ንግግር ውስጥ ይህ ባለስልጣን በወቅቱ ምን ብሎ ነበር የሚለውንም ሙሉውን የምናስደምጣችሁ ነው የሚሆነው። ክቡራትና ክቡራን የአገው ሚዲያ ቤተሰቦች እነዚህንና መሰል አጫጭር መረጃዎቹን እስከ ፍጻሜው ቆይታችሁ ተከታተሉም። ለቻናሉ አዲስ ከሆናችሁና አገው ሚዲያን ዛሬ ግና የምትመለከቱ ካላችሁ ደግሞ ሰብስክራይብ በማድረግ በየዕለቱ አዳዲስ ትኩስና ታማኝ መረጃዎቹን ማግኘት ትችላላችሁ። ቪዲዮን ላይክ በማድረግ እንዲሁም ሀሳብ አስተያየቶቻችሁን ኮሜንት ላይ በመጻፍና መረጃዎቻችንን ለብዙሀኑ ሼር በማድረግ እንድታዳርሱ እንጠይቃለን። በቀጥታ ወደ መረጃው በአገው ክልልነት ዙሪያ በሶሻል ሚዲያ ላይ ከሚጋሩት በርካታ መልእክቶች መካከል አገው ያፋጨውን ሳይዘፍን አያድርም። አገው ከዛጉዌ ስርወ መንግስት በሴራ መውደቅ በኋላ በግለሰብ ደረጃ ብዙ ታሪክ እየሰራ ቢቆይም ራሱን እየቻለ የፖለቲካ ኃይል ሆኖ እንዳይወጣ ግን ለተከታታይ 800 ዓመታት ሲኮረኮም ኑሯል። ይህ የዘመናት ጫና አገው ራሱን ደብቆ እንዲኖር አድርጎታል። የደርግ ስርዓት ወድቆ የብሔር ብሔረሰቦች መብት ታውጆ ህዝቦች ሁሉ የራሳቸውን ጎጆ ቀልሰው አለን ሲሉ የገናና ታሪክ ባለቤት የሆነው አገው ግን ከተደበቀበት ሳይገለጥ ቀረም። ይህ የደረሰበት የስነ ልቦና ጫና ምን ድረስ መሆኑን የሚያሳይ ነው። ቀን አልፎ ቀን ሲተካ ግን አዲስ ትውልድ ተነሳም። ታሪኩ እንዳይታይ ከተደበቀበት የአሮጌ መጽሐፍትን አቧራ እያጸዳ ታሪኩን የሚያጠና አዲስ ትውልድ መጣም። አሁን ኢትዮጵያ የብሔር ብሔረሰቦች እስር ቤት አይደለችም። ኢትዮጵያውያን ህዝቦችን በአንድነት ስም ተብትቦ ያሰረው የጭቆና ገመድ ከተበጠሰ 3 አስርት ዓመታት ተቆጠሩ። ግን አሁንም በዚህ ገመድ የታሰረ የሚመስለው የእኛው ወገን ስናይ ያሳዝናል። ገመዱ ወድቋል። ነፃ ነህ ወገኔ። አገው የተጫነበትን የሌላን ማንነት አራግፎ የራሱን ወርቅ የአገውነት ማንነት ተጎናጽፎ በደማቅ ጃኖ ደምቆ ተከስቷል። አገው እንኳን ራሱን በራሱ ማስተዳደር ሀገርን ስርወ መንግስት መስርቶ ለዘመናት ሀገር ያጸና ጠቢብ ህዝብ መሆኑን ተረድቶ ራሴን ችዬ ጎጆዬን ወጥቼ ከወንድም ህዝቦች ጋር በኢትዮጵያዊነት ልወዳጅ ብሎ ወስኖ ተነስቷል። ራስን በራስ የማስተዳደር መብት ደግሞ ሀገሪቱ በምትተዳደርበት ህገ መንግስት ተቀባይነት ያለው ራሱ የአገው ህዝብ ማንነቱን ለዘመናት በተደረገበት ጫና ረስቶ ያላነሳው ሀገሩ የሰጠችው የልጅነት በረከቱ መሆኑን ተረድቷል። አገው ብቻ ነው ራሱን በራሱ የማስተዳደር መብቱን በህግ የተሰጠው በመጠየቅ ብቻ የሚያገኘው ነፃ መብቱ ነው። አገው ራሱን በራሱ ማስተዳደር ይሻል። አገው ሀገሩን ማልማት ይሻል። አገው በእኩልነት በክብር መኖርን ይሻል። አገው በታሪኩና በሚያበረክተው ልክ ውክልና እንዲኖረው ይሻል። አገው በህዝቦች የጋራ መፈቃቀድ ላይ የተመሰረተች ጠንካራ ኢትዮጵያን መገንባት ይሻል። እየጠየቀ ያለው የገዛ መብቱን ነው። የማንንም መብትና ጥቅም የሚጋፋ ጥያቄ አላነሳም። ይህ በማንኛውም መመዘኛ ተቀባይነት ያለው ህገ መንግስታዊ መብቱ ነው። ይህ ሆኖ እያለ ዛሬም ባርነት የሚናፍቀው ካለ ጤንነት አይደለም። ዛሬም አንገቱ ላይ የጥንቱ የጭቆና ቀንበር ተጭኖ ያልተነሳለት ካለ ወንድሜ ነፃ ነህ በሉት፣ የአህዳዊነት ትብታብ እንዳይነሳ ሆኖ ከተበጣጠሰ ሰነበተም አገው ብሔራዊ ክልላዊ መንግስትም እውን ይሆናል።
ይህንን ጽሑፍ ከማህበራዊ ትስስር ገጽ ያገኘነው ሲሆን በዚህ መልኩ አጋርተናችኋል። ከዚህ የክልልነት ጥያቄ ጋር ተያይዞም ዶክተር መዝገቡ ቦጋለ ባስተላለፈው መልእክት ምክንያታዊና ፍትሃዊ ያልሆነን የህዝብ ጥያቄ እንኳን ግለሰብ፣ ባንክና ታንክ ያለው መንግስትም ማገዶ ይፈጃል እንጂ እንደማያቆም ያለፉት ስርዓቶች ማሳያ ናቸው ሲል መልእክቱን አስተላልፏል። ጥያቄው የቅንጦት ከሆነ ግን ህዝብና ጠያቂ ቡድን ሳይገናኙ ህዝቡ መሃል ይበላል። የአገው ህዝብ ራስን በራስ የማስተዳደር ጥያቄ የቅንጦት ወይም የግዛት ማስፋፋት ወይም እኛ ሀገርን ካልገዛን ሀገር ይፍረስ የሚል ሳይሆን የህልውና ቋንቋን ማሳደግ፣ ባህልን ማሳደግ፣ ፍትሃዊ የኢኮኖሚ ተጠቃሚነት፣ ከአደጋ ራስን መከላከል ወዘተ ጥያቄ ነው። ይህም ደግሞ ጦር በመምዘዝ ሳይሆን ህግንና መንግስትን አክብሮ በሰላም እየጠየቀ ያለ ነው። ግለሰቦች በግለሰብ እሳቤ የአጥንት ስፔሻሊስቶች እና መሰል ባለሙያዎች በአቅራቢያችን አሉ ተብሎ ጠረጴዛ ቢደበድቡ እጃቸው ቢያንስ ቁስልን ወይም ለምጥ ያተርፍ ይሆናል እንጂ አንድ ኢንች የሚቀይሩት ነገር አይኖርም። ቢቻል ፍሬውን በጋራ ይበሉ ዘንድ ኃላፊነትን መወጣት ይገባል። ሰላም ሲልም የአገው ህዝብ የክልልነትን ጥያቄ ማንም ሊያቆመው እንደማይችል በሶሻል ሚዲያ ገጹ ገልጿል። በሌላ መረጃም የሻደይ በዓል እጅግ በደመቀና ባሸበረቀ መልኩ በአዲስ አበባ እንደሚከበር ተገለጸ። የሻደይ በዓል በአዲስ አበባ በሚገኙ አገዎችና በሌሎችም አገው ወዳድና ባህል ወዳድ ማህበረሰቦች ዘንድ በድምቀት እንደሚከበር ተገልጿል። ይህ በዓል የሚከበረው በአገው ምሁራን ማህበርና በአገው ዲያስፖራዎች ትብብር ሲሆን የፊታችን እሁድ ነሐሴ 19/2016 ዓ.ም እንደሚከበርም ተገልጿል። ይህ የአገዎች የአደባባይ በዓል የሆነው ሻደይ በዓል በሀገር ፍቅር ቲያትር በድምቀት እንደሚከበር የተገለጸ ሲሆን በዚህ ፕሮግራም ላይም ሁሉም አገዎችና አገው ወዳዶች በሙሉ መገኘት እንዳለባቸውና ከጠዋቱ 2 ሰዓት ጀምሮ ፕሮግራሙም እንደሚጀመር ተገልጿል። በተያያዘ መረጃ 2011 ዓ.ም ሻደይ ላይ የቀድሞው የአማራ ክልል ፕሬዚዳንትና የአሁኑ የኢትዮጵያ ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ በ2011 የሻደይ በዓል ላይ የተናገሩት ንግግር በርካቶች ዕለቱን አስታውሰው ንግግሩን ሲቀባበሉ ታይተናል። የአቶ ተመስገን የሻደይ ንግግር አጠር ያለች የአገው ታሪክ ሌክቸር ነው የሰጡት ማለት ይቻላል። ብዙዎች የብሔሩ ተወላጆች ሳይቀር የተሽኮረመሙ የሚያልፉትን በድፍረትና በእውነት ከታሪክ ጎን በመቆም ተናግረዋል። ከጥንት እስከዛሬ ያለውን ሲያነሱ ከጠቀሷቸው የተወሰኑትን ጉዳዮች እንመልከት በሚል በሶሻል ሚዲያ በተጋራው በዚህ ጽሁፍም አቶ ተመስገን ጥሩነህ በ2011 ዓ.ም የሻደይ በዓል ሲከበር የአገው ህዝብ በሰሜን ኢትዮጵያ ጥንታዊ ህዝብ መሆኑን መስክሯል። አገው በውስጡ 4 ብራንች ያለው መሆኑን ጠቅሰው አንዱም የህምራ አገው መሆኑን ገልጸዋል። አገዎች የራሳቸውን የዛጉዌ ስርወ መንግስት መስርተው ከ300 ዓመታት በላይ ከመምራት ባሻገር ዓለምን ያስደነቀ ጥበብ ለዓለም ማበረከታቸውንም ገልጸዋል። ሻደይ ማለት በህምጥኛ ቋንቋ አረንጓዴ ቅጠል ማለት እንደሆነና የአገው ህዝብ ጥንታዊ መገለጫው መሆኑንም ጠቅሷል። ከላሊበላ በፊትም ውቅር መስቀለ ክርስቶስን የመሳሰሉ የታሪክ አሻራ ባለቤት መሆኑንም ተናግረዋል። በመጨረሻም ሲያጠቃሉ የአገው ህዝብ አሁን ላይ ካሉበት ችግሮች ተላቆ ወደ ቀደመ ከፍታ እንዲመለስ ተስፋቸውንና አካባቢውንም ከድህነት ለማውጣት ትኩረት ሰጥተው እንደሚሰሩም ተናግረዋል። እኔ በግሌ ፕሬዚዳንቱን ደፋር፣ ግልጽና ተራማጅ ሆነው አግኝቻቸዋለሁ። ንግግራቸውም እጅግ ሊያስመሰግናቸው ይገባል ሲልም ጽሁፉን ያጋራው አካል መልእክት አስተላልፏል። ክቡራትና ክቡራን የአገው ሚዲያ ቤተሰቦች ለዕለቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። ለቻናሉ አዲስ ከሆናችሁና አገው ሚዲያን ዛሬ ግና የምትመለከቱ ካላችሁ ደግሞ ሰብስክራይብ በማድረግ በየዕለቱ አዳዲስ ትኩስና ታማኝ መረጃዎቹን ማግኘት ትችላላችሁ። ቪዲዮን ላይክ በማድረግ እንዲሁም ሀሳብ አስተያየቶቻችሁን ኮሜንት ላይ በመጻፍና መረጃዎቻችንን ለብዙሀኑ ሼር በማድረግ እንድታዳርሱ እንጠይቃለን። በቀጣይ መረጃ በሌላ ቪዲዮ ተመልሰን እስክንገናኝ በያላችሁበት መልካም ቀን መልካም ጊዜ ተመኛለሁ።